እንደ አውሮፓውያን አቆጣጠር በ2003 ዓመተ ምህረት የተመሰረተው ኬግዊንግ ኤን ካምፓኒ የተሰኘው የዳንስ ቡድን በአለማችን ከሚገኙ ታዋቂ የዳንስ ቡድኖች መካከል አንዱ ነው። በዳንስ ጥበብ ጉዟቸው ያልነካኩት የዳንስ አይነት የለም። የኢትዮጵያን የባህላዊ ዳንስ ግን ለመጀመሪያ ጊዜ ነውተዋወቁት። የተለያዩ የዳንስ ጥበብ መድረኮችን በመፍጠር ህዝቦችን የማቀራረብ ስራ ላይ የተሰማራው ዳንስ ሞሽን ዩኤስኤ የተባለው ድርጅትና የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት በጋራ በመሆን ነው ይህንን የልምድ ልውውጥ የባህል መድረክ ያዘጋጁት። የኬግዊንግ የዳንስ ግሩፕ የተለያዩ ዓለም አቀፍ ሀገራት ካዘጋጃቸው መድረኮች መካከል ከአፍሪካ ሀገራት አይቮሪ ኮስት፣ ቱኒዚያ እና ኢትዮጵያ ይገኙበታል። በኢትዮጵያ ዳንስ በየምሽት ቤቱ ለመዝናናት ብቻ ሳይሆን ማንነትን የሚያንጸባርቅ ከፍተኛ ሚና ያለው ባህል ነው። በተለይም ከባህላዊ የከበሮ ምት ጋር የሚደረገው የትከሻ አስገስታ በርካታ የውጭ ሀገር ዜጎችን የሚማርክ የዳንስ አይነት ነው ያሉት ዴቪድ ኬኔዲ በአዲስ አበባ የዩናይትድ ስቴትስ ኤምባሲ የህዝብ ግንኙነት አማካሪ ናቸው። ከዩናይትድ ስቴትስ ከመጡት ተወዛዋዦች መካከል አንዱ ዳንስ ማለት መግባቢያ እንደሆነ ይናገራል። Like the universal language of dance, I think, is very loud, even though it's not seen as much. It speaks to many different people because in a lot of traditions in many countries, there's dance. Dance, alam akap kwan kwan natin bagyot yung tayo petagatami no. ለበርካቶች መግባቢያ ነው። እናም የተለያዩ የባህል ዳንሶችን በመቀላቀል በአንድነት ለመደነስ እና የባህል ልውውጥ ለማድረግ ጥረት እያደረግን ነው ያለ ነው። አራቱ የኬንያ ዳንሰኞች ከ24 በላይ ከሚሆኑ ኢትዮጵያውያን ዳንሰኞች ጋር በጋራ የሙያ ልውውጥ በሚያደርጉበት ጊዜ አንድ የሚያደርጋቸውን የዳንስ ጥበብ ፍቅርን የመጋራት እድሉን እንዳገኙ ይናገራሉ። Ethiopian dance is a rhythm is a very big part. Not just in music but also in the body, in the feet, in the head especially. የተለያዩ የኢትዮጵያ